በተወዳጁና በአንጋፋው በአርቲስት ታሪኩ ባባ ድንገተኛ ህልፈተሞት ዙሪያ ዛሬም ከተለያዩ ምንጮቼ አዳዲስ መረጃዎች እየወጡ ይገኛሉ በጣም አነጋጋሪ ናቸው አነጋጋሪ ናቸው እና እውነተኛ ናቸው ብያስብካቸው መረጃዎች አንኳር አንኳሮቹን ሰብስቤ ወደ እናንተ ብቅ ብዬ ብላችኋለሁ እንግዲህ ከእነሱ መካከል ታሪኩ የሞተበት ምክንያት በሽታው ምንድን ነው ድንገተኛ በሽታ ሴተባለው ጉድ ምንድን ነው የሚለውን የታሪኩ ባባ የቅርብ ጓደኛ የሆነው አንድ አርቲስት በፌስቡክ ፔጁ ላይ ጉዱን ዘርግፎታል እሱንም በዝርዝር የምናየው ይሆናል በጣም አስደንጋጭ ነው በተጨማሪም እንግዲህ ቃል ኪዳን ጥበቡ ወደ ሆስፒታል እንደገባችእና ከመጥን በላይ ሀዘኑ መቋቋም እና ከሁሉም በላይ ጸጸት እንደጎዳት እየተነገረ ይገኛል ያለችበት ሁኔታስ ምንድ ነው በዝርዝር የምናየው ይሆናል። በተጨማሪም ደግሞ የታሪኩ ባባ ልጅ ያለበት ሁኔታ ብዙዎቻችን ያሳሰበና ብዙዎቻችን የጠየቅነው ጉዳይ ነው ምናልባት ስለአባቱ ስላባቱ አውቆ ይሆን የብዙዎቻችን ጥያቄ ነው ስለሱ መረጃ በተለያዩ ሶሻል ሚዲያዎች እየተሰራጩ ይገኛል ወደ እናንተ ይዤላችሁ መጥቻለሁ ስጀምር እንግዲህ ከቃል ጥበቡና ከባባ መለያት ጋር ተያይዞ ከፍተኛ በሽታ ከዳረገው ጉዳይ ልጀምርላችሁ ባባ እንግዲህ ለረጅም ጊዜያት ለሶስት አመታት የድብርትና የስቃይ ጊዜያቶችን ሲያሳልፍ ነበር ይህም የመጣበት ባባ ልጁና ሚስቱን ከሁሉም ጊዜ በላይ በማጣቱ ቤተሰቡን በማጣቱ ነው ይህንንም ተከትሎ ብዙ ያላሰብናቸው ነገሮች ባባ ህይወት ላይ ተፈጥረዋል ከነሱ መካከል ባባ እንግዲህ የድብርት ማገገሚያ ቦታዎች ላይ የሀሺሽ የሱሶች ማገገሚያ ቦታዎች ላይ እስከ መግባት የደረሰበት ሌቭል ላይ እንኳን ደርሶ ነበር ባባ እንግዲህ ሱሰኞች ወይም ደግሞ በሱስ የተጠቁ ሰዎች ሊያገግሙበት የሚገባ ሆስፒታል ገብቶ ሲያገግም እንደነበር እንደነበርና ብዙ ሳይካትሪስቶችና የተለያዩ ጥበብ ባለሙያዎች ሲረዱት እንደነበርና ባባ ነገር ግን መመለስ እንዳልቻለና ከቃል ኪዳን ጥበቡ ጋር ያለያያቸውን ባባ ከፍተኛ ሱስ ውስጥ በመግባቱና ከሁሉም በላይ የመጠጡ ሱስ ደግሞ እንደጎዳ ነው ቃል ኪዳን ጥበቡ ታዲያ ምን ትሰራልኛለህ ለምኔ ነው አንተን በዚህ ሁኔታ ማየት አልፈልግም ብላ አይን ራፈር ብራ ከቤቷ ካባረረች በኋላ በእናቱ ቤት ገብቶ እንግዲህ ውስጥ ተሸጉሮ ብዙ ነገሮች ጥቶችን እንዳረገና ጸበልም ሊሄድ እንደቻለ ግን ሄድበት ሰዓት ሚዲያውን ፈርቶ ከጸበል እንደቀረና አንዴ ሁለቴ እንደሞከረና ነገር ግን ሁለቴም ሶስቴም በሄደበት ወቅት ላይ ብዙ ፎቶ እያነሱት ካሜራ እያነሱት ስለነበረ በዛ ነገር ተጨናንቆ ቤቱ ገብቶ ታፍኖ እንደቀረ ነው ታዲያ ታሪኩ ባ ዲፕሬሽን እና ድብርቱን ለማጥፋት ደግሞ የተለያዩ መድኃኒቶችን በተደጋጋሚ ይወስድ ነበር እነዛ ሲወስዳቸው የነበራቸው መድኃኒቶች እንግዲህ ጭንቅላቱ ላይ ወጥተው ከመጠን በላይ ሆኖ ለሶስት አመታት እሱን ሲጎዱ የነበሩ መድኃኒቶች ሆኖ በመጨረሻ መጥፊያዎቹ ሰዎቹም የደረሱ ናቸው ካሪኩ በጣም የሚያሳዝነው ነገር ይህን ሱሱን ለመርሳት የሱስ ማገገሚያ ሆስፒታል ገብቶ ብዙ ህክምናዎች ሲሰጡት እንደነበር ማንም አልተንከባከቦም የሚባለው ወሬ ፍጹም ውሸት እንደሆነና ብዙ አርቲስቶች እሱን ለማዳና ወደነበረበት ቦታ ለመመለስ ከሁሉም በላይ ከሱሱ ንጹህ ሆኖ ለማግኘት ብዙ ጥረቶችን ቢያረጉም እንዲሁም ትዳሩ ለመመለስ ብዙ ጥረቶችን ቢያረጉም ነገር ግን ቃል ጥበቡ ታሪኩ ባባ ምንም ስላልተሻለው ይህ ትልቅ በሽታ ነው ይህን አልፈልግም በሚል እንደሸሸች ነው ታሪኩ ባባ ግለሰብ አልታመመም ሱስ ውስጥ የገባው በተለይ ደግሞ ብዙ ጊዜ ከረ እንደሚያስቸግራትና እያመሸ እንደሚገባና ኑሯቸው ከቀን ወደ ቀን እየተናጋ እንደመጣና ለል ጥሩ አባት መሆን አለብህ አሪያ መሆን አለብህ ልጅ አንተን እያየ ማደግ የለበትም እንዴት አንተን እያየ ያድጋል በሚልም ከቤት እንዳስወጣችሁ ነው እየተነገረ የሚገኘው ታሪክ ታሪኩ ያለው እየሆነበት ያለውን ነገር ሱስ መዘፈቁን ሚስቱን መጉዳቱን መቋቋም ስላልቻለ ራሱን የባሰ ድብርት ውስጥ እንደጨመረና ራሱን ገደላ አፋፍ ላይ እንደጨመረና ወደ ተስፋ ማድረግና ወደ ነበረበት መመለስ እንደ ከበደውና ሱሱን ለማቆም ብዙ እንደ ሞከረና ግን መጨረሻ ላይ ማቆም እንዳልቻለ በመጨረሻ ሱሱ ይዞት እንደቀፋ ነው እየተነገረ የሚገኘው በከፍተኛ ደረጃ መጠጥ እንደሚወስድና እና አንዳንድ እንደውም የቅርብ ሰዎች ሐሽሽም ሳይቀር የሚሉ ሰዎች አሉ ታዲያ እንደ ውጭው አርቲስቶቹ ታሪክ ዋባም እዚህ መጥፎ ህይወት ውስጥ ገብቶ እንደተዘፈቀና ሚስቱም ደግሞ ይህን ታሪክ ዋባ ልቀበለው አልችልም ልጄም እያየው ሊያድግ አይገባም በሚል እንደ ማንኛውም ሴት ትክክለኛውን ውሳኔ ወስና እንዳባረረችው ታሪኩ ታሪክ ዋባ ደግሞ ከሁሉም በላይ ያ እንደ ጎዳው ነው እየተነገረ የሚገኘው ቃል ኪዳን ጥበቡን ብዙዎቻችን ተወቃሽ ለማድረግ እንሞክራለን ነገር ግን ቆም ብላችሁ ብታስቡት የእኔ ቤተሰብስ ብትሉ ሲሉ የቅርብ ወዳጆቹ ገልጸዋል የኔ ስእህት ብትሉ ያንተ ስእህት ታዲያ ባህሉ ሰካራም ሆኖ በዚህ ደረጃ ብታገኘው ላፈታው ነው ወይ የሚሉ አንድምታዎች ይመጣሉ ታሪኩ ባስ ታዲያ ተመሳሳይ ነገር ገጠመው የሚሉ ነገሮች ይመጣሉ ነገር ግን ታሪኩ ባ ይህ ጸባይም ሆነ የሚታወቅበት ባህሪው አይደለም ከቅርብ ሰዎች እንግዲህ የሆን የደረሰበት ነገር ይኖራል ለምሳሌም እንደ መተት አይነቶች በቅናት የመጡበት በትዳሩ በቤተሰቡ የቀኑ ሰዎች ታሪኩ ዋባ ላይ በሱስ እንዲዘፈቅ ያረጉት ነገር ይኖራል እሱም የሚጣራ ነገር ሞኒተር ይሆናል ሲሉ ገልጸዋል በተጨማሪም ደግሞ ቃል ኪዳን ጥበቡ እንደምትመለከቷት እንግዲህ በምስሉ ላይ በጣም አዝናና ተኮራምታ ነበር ብዙዎችንም አስለቅሳለች ብዙዎችንም አሳዝናለች ከሁሉም በላይ እንግዲህ ቃል ኪዳን ጥበቡ ፊት ላይ የምናስተውለው ጻጸትንና ጻጸት ከሁሉም በላይ ጻጸት ነው ነገር ግን ቃል ኪዳን ጥበቡ ያረገችው ትክክለኛ ውሳኔ ቢሆንም በሰአቱ ነገር ግን ያሰው ከሞተ በኋላ እንጽጸታለን በጣም እናለቅሳለን ቃል ጥበቡ እንግዲህ ፊቷ ተሞልቶ ምን ያህል ጊዜ በሯን ዘግታ እንደምታለቅስ ምን ያህል ልቧ እንደተሰበረ እንግዲህ ፈጣሪ ነው የሚያውቀው ቃል ኪዳን ጥበቡ ፊቷ ላይ ግን የሚነበበው ጸጸትና ጸጸት ነበር ይህንን ጸጸት መቋቋማ ቁጣት ቃል ኪዳን ጥበቡ ብዙ ነገሮች እንደሆነችና በተለይ ሞቱን ስሰማ ብዙ ነገሮች እንደተፈጠሩና እንግዲህ የለበሰችውን ልብስ እንኳን ተበላሽቶ ሰው ሲያጥብላት እና ምንም ነገር መስራት እንደማችልና ከጥቅም ውጪ እንደሆነች በሀዘኑ ነው እየተነገረ የሚገኘው ይህን ተከትሎም አሁን ቃል ኪዳን ጥበቡ ልክ እንደ ህመምተኛ ከመችና ትሪት እየተደረገች እንዳለ እና ከመጠን በላይ እንደተጎዳች ነው እየተነገረ የሚገኘው ነው ይህንም ተከትሎ አርቲስቶች ትሪት እያረጓት እና ዶክተሮችም ትሪት እያረጓት እንደሆነ ነው የሰማ ነው ለቃል ኪዳን ጥበቡ እንግዲህ መጽናናቱ ና ብርታቱ እንዲሰጣት እየተመኘ በተጨማሪም የታሪኮ ባባ የሚለው ጥያቄ ነው የታሪኩ ባባ ልጅ ባንክ በካቤና ቀን ቀን ጊዜ ጊዜ እየቆጠረች እየተንከባከበች ጥሩ ትምህርት ቤት ላይ እያስተማረች እየለፋች የምታኖረው እናቱ ነበረች አባቱ ምክንያቱም እንግዲህ ከሚዲያ መራቁን ተከትሎ ስራዎችንም አይሰራም በሰው እጅ ላይ ወርቋል በርዳታ ላይ ወርቋል ታዲያ እናት ልጇን እየተሻለ ህይወት ለማኖርና የተሻለ ነገር ለማድረግ ልጇን ሁሉ ነገር ይሄ ስሜት እንዳይሰማው በተለይ ቤታችንነት አባቴን አጥቻለሁ የሚል ስሜት እንዳይሰማው በሚል በሴትነቷ ወደ አሜሪካ ወደ ሀገራት እየተጓዘች የምችል ን ያህል ፊልሞችን እየሰራች በሙያዋ እንግዲህ ልጇን እያስተዳደረች ልጇን እያመላጠጠች ምንም ነገር ሳይወልበት አኑረዋለች ልጇም እንግዲህ በስሎ አድጎ አሁን እንግዲህ ሲለቀስ በሚዲያም ሆነ የአባቱን ሞት የሚሰማበት እድሜ ላይ ደርሷል የታሪኩ ባባ ልጅ ብዙዎቻችን ከታሪኩ ባባ እየተመለከት ናቸው ፎቶዎች ገና ልጁ በሰባት እና በአምስት አመቱ የነበሩ ፎቶዎች ናቸው ልጁ ግን ከዛ በኋላ ታሪክ ተቀይሮ አድጎ የ11 አመት ልጅም ሆኗል ታዲያ ይህ ልጅ ለቅሶም ሲለቀስ ዜናም ሲነገር ለቀስተኛም ሲመጣ ሁሉን ነገር ይረዳል የአባቱ ህይወት ማለፉንም እንሆ ተረድቷል ልጁ እንግዲህ ሶሻል ሚዲያ ላይ የሚወረቱን ወሬ ምናልባት ሲያድግ ሲመለከት ማል ላይ ይፈርድ ይሆን እባካቸው ሶሻል ሚዲያ ላይ የምትለጥፉትን አንዳንድ ያልተገቡ መረጃዎች በተለይ እናትን የሚወቅስ ቃል ኪዳን ጥበቡን የሚሳ ያሳደቡ ሰዎች እባካችሁ አቁሙ ሲሉ ብዙዎች አውግዘዋል በተጨማሪም ደግሞ የቃር ጥበቡ እናት ደግሞ በጣም እንደተጎዳች ና ከሁሉም በላይ ልቧ እንደተሰበረና ባባን እንደ ልጇ እስከ መጨረሻው ሰዓት እንደምታየው እንደነበረ ና እስከ መጨረሻው ሰዓትም ስታሳክመው ስትንከባከበው እንደነበረ አርቲስቶች እንግዲህ እየተናገሩት እያሉ ያለ ማንም ሳይንከባከበው አልሞተም ተንከባክበነዋል ሀኪሞች ጋር ወስደነዋል ሳይካትሪት ጋር አሳይተነዋል ነገር ግን ድብርቱ ከመጠን በላይ ሆኖ በተለይ ደግሞ ድብርቱ ምክንያት የወሰዳቸው መድኃኒቶች ከመጠን በላይ ሆኖ ዝነኛውን የጥበብ ሰው አንጋፋውን ባባን አሳጥቶናል ሲሉ ገልጸዋል እንግዲህ ለቤተሰቦቹ እና ለወዳጅ ዘመዶቹ ለሁሉም መጽናናትን እመኛለሁ በድጋሚ እንግዲህ ታሪኩ ባባ ከዚህ በኋላ በሰላም እንደሚያርፍ እንደሚያርፍና ብዙዎቻችን ከታሪኩ ባባ ህይወት ብዙ ነገር የምንቀስምና የምንማርበትና እንደዚህ አይነት ነገሮች በአርቲስቶችን በኩል ሆነ በተለያዩ በኩሎች የማይደገሙ ትልቅ እንግዲህ ስህተቶች እንደሚሆኑ ተስፋ አድርጋለሁ በተጨማሪም ደግሞ በተለያዩ ሶሻል ሚዲያ ላይ የሚለጠፉ ነገሮች ምናልባት አግባባዊ ቢሆኑና ፍትሃዊ ቢሆኑ ላለው ለቃል ኪዳን ጥበቡን ቢታሰብ በተለይ ደግሞ ከሁሉም በላይ ነገ ሰርሰርች አርጎ ለሚመለከተው ልጅ ጥሩ መረጃ ጥለም ብናልፍ ብዬ አስባለሁ በቀጣይ ቪዲዮ ሌላ መረጃዎች ካሉ ወደ እናንተ የማደርሳችሁ ይሆናል በቀጣይ ቪዲዮ እስከምንገናኝ